Hello Amir. Tafo barır. Yahu tınış sıra bizi argunyanım. Yenin bizi ne tavuk hala arayalım. Ay, samonun gülüm et alım. Minalkin? Koy gün, sıkın şey durasın, bizi soyu aşkar olanı mı koyu? Hazi şanta olsun, hiyo taçın mi kayır ne kadar sayın oraya kar. Ben ne oldu? Biz o gizli mogas, gizli şaşkın mı tayo alır, üstü. Ne o, larfın sıra açın mı sara mı, Mişal? Şu iyi gwardenya o bir tırı samta to takaray to, yan oran oç açın iyi şefen andi mara galle bir. Alloko, gina sıvı. Agar açın mı tıla ne mi tayo alloko, ben mi nagin yok gınza, besi oç açın izin radar. Ani de mu, ben nazin ala abat esil, ben nazi sami bak anar bu gidiyle. Eşi ben. İm kubara gudu silin gel, gün bay sakas. İsakal, nasıl yasabu? Ne inanda, bazarda no santi muçeden, besi oç açın sen radar. İnne şun destama et alna fakat eva kınsa mişi var. Ay wonder me. Ne oldu? Hı? Şş. Eş abi. Anta na müzik ameçim yekir bodajoş naçu. Sidebiru tangora gural. Ani ne ninji kalayta çi yalku mu bazino. Geni ol. Ehe merewa odumsun afkunyal. Bekirbu metçe nigenay. Emetal. Eşi. Eşi, çav. Ana Raju, sen de sen var. Hele Rıza. Ben ne kırana? Ama bizim o. Hele Rıza, inya kasa karamış gibi zayın bitcen. Ne kal? Zari de mayeru besa karamuş tamulto. Anem de bronyal bu gavaşlar mesela. Ara tınış tabık iyi hona ne kadar anladın? Benim yerlerim bakış bu gavaşlar. Şu an? Miti. Şu an. Dena deriş. ከዚህ ቦታ መጥፋታለሁ እናት እየነገርኩ ይቅርብን ይያልኩ አሁን መምጣት አይቀር ማስበላይ ቆይ ፋይል ምናምን አለው ነው ያልክ አዎ እንዴት ቆይ ከዚህ በፊት እኮ ዛቡርሶስ እኮ ገንዘብ እንጂ ፋይል ያስቀምጣችሁ አላቀም ሻው ምንድነው የሚሻለው በቃ አዛው የታልከበት ቦታ ሄደን እንፈልግ ማን ይስለኝ እሱን አንሷ ሄሎ Hello. Ne ale? Ha? Ne derler derler onlar mı ne yalan? Ala gün yok mu alıtır mı? Oy va kargin tutun ya lifetten ende. Ne sun diyor ne şeyler? Kim ko? Kazevi tutun ya sen nata fa ko? Ne ziyat argu? Bro imi mekran ko sun?
ስለዚህ ባክ ለኛ ክፉ ነገር አስቦ አይመስልኝ። ግን እኮ ነተን እሱ ኮዚ ቤት ተከራይቶ የሚያኖረን እኮ ያና አዝማሪ እንድሰለለት ነው አይደል? ለሱ እስከሰራን ድረስ ደሞ አይነካን። ተነገሩ ምን አገባል? እኛ አርፈን ይሄ አዝማሪ ነው ምንድነው ማሲንቆ መሽሎ ምናም የተባለው ሰው ለምን እሱን አርፈን አንሰለለም ግን? ሄነ ወይ ውርሴ ልፋቴ ድካሜ ይሄነ ወይ ውርሴ እንግዲህም ልበል ይከሆነ ቅርሴ በቃ ይሄን ዘፈን ጧት ተነስተ ስለለልቧል አይደል? ምን ላርግ ብለ ነው? ከበፊትም ጀምሮ ነው እኮ። አይ በጣም ደስ ይላል ግን። በቃ መጣ። እና አሁን ወዴት ነህ ታዲያ አንተ? እዚች አንድ ቦታ ደርሼ እመጣው። እመጣለሁሽ። ቻው። እሺ። ያው ታዲያ አንተ ዛሬ ከኔ ጋር ነህ። ደስ ይለኛል። እንደው ባለፈው አንድ ቆንጆ ታሪክ ጀምረልኝ ነበር። የሱን ታሪክ ፍጻሜ ደግሞ እንዴት እንደጓጓው። ችግር የለውም ደስ ይለኛል። በልና እሺ ንግባ። እኔም ታሪኩን ለመስማት ዝግጁ ነኝ። ባለፈው እንደነገርከኝ አንተ እና እሷ በጣም ነው የምትዋደዱት። በዛ ላይ አንተ በጣም ጎበዝ የሙዚቃ ተማሪ ነህ። የምትወዳት ልጅ አለች፣ የምትወዳት ሚስት ነበረች። በዛ ጸባይ ካንተ ነው ወደደች ሴት አልነበረች? ነበረች። አረ ትህትና ትባላለች። ያው ታውቃት የለ? ከሷ ጋር የምንተዋወቀው እዛ ነው። በዛ ላይ ደግሞ ትዳሬን አክባሪ እንደሆንኩ አሳምራ ታውቃለች። ታዲያ ምን ተፈጠረ? እዛ ዛሬ እኮ ትምህርት ቤት በዘፈንከው ዘፈን ተማሪውን በሙሉ ነው ያስደመምከው። ያው በፈጣሪ ጸጋ ነው። የምር ሚስትና ልጅ ግን በጣም እድለኞች ናቸው። እኔም በጣም እድለኛ ነኝ የነሱ በመሆኔ። አስበሽዋል ምን ያህል እንደምወዳቸው? አውቃለሁ። እኔ ግን የሚገርመኝ በሰው መኪና ቀንቀን እየሰራ በሳምንት 3 ቀን ደግሞ ሙዚቃ ትማራለህ። ያው ለሙዚቃ ካለኝ ፍቅር የተነሳ ነው። በእናት ዛሬ ትምህርት ቤት የዘፈከውን አንዴ ስፈንልኝ። አይ ወይ በእናት አልችልም። ትትና እንዴ ነሽ ቶ? እሺ በቃ ዘፍንልሻለሁ። እኔ እኮ ግርም ትይኛለሽ እኮ። ኩርፊያሽ በቃ እዚህ አፍንጫሽ ላይ ነች አይደል ያለሽ? እሺ ጀምር። እሺ እንግዲህ ካልሽ ከሷ ጋር ያለው
የለሁም የለሁም የነገረችኝን አንዱን አልሰማሁም እኔ በሽተኛ ወይ አለሞት አልድን እሷንም ጥሎባት እንደኔው ትሁን ዶሮ ውሃ ጠምቶት ተንጋሎ ይጠጣል ከዋሉ ካደሩ መረሳት ይመጣል አትጥፊ በብዙ ከልቤ እንዳትወጪ እንዲህም ስላልኩሽ ቶሎ ቶሎ አትምጪ እንዲህም ስላልኩሽ ቶሎ ቶሎ አትምጪ አመሰግናለሁ ወነቱ ቴንክ ይገርም ነው አንቺን የመሰለ ሚስት ፈጣሪ ስለሰጠኝ ከልብ አመሰግናለሁ አንተም እኮ ሁሉም ነገሬ ነህ በጣም ምርጥ ባል ነህ ወዳል እኔ በጣም ነው የምወድሽ አቪሊ ወይ እኔ ፍቅር እስከን ስፈነው ጎራኩል ቃላቶች ያጥሩኛል ምን በየላድ ንቅሽ እንዲያው በደፈና ሞናሊዛ የነሽ ሞናሊዛ የነሽ ያሁኒቷ እመቤት የፊቷ ተማሪ እግዚአብሔር ናማኝ አካልሽን አክባሪ ሆነሽ በማግኘቴ አድናቆት ይዘውኝ ላደንቅሽ ተነሳው ሰው እስኪ ሰማኝ ቃላቶች ያጥሩኛል ያጥሩኛል ምን ብዬ ላድንቅሽ እንዲያው በደፈና ሞና ሊዛ የነሽ ሞና ሊዛ የነሽ በጣም ደስ የምትሉ ቤተሰቦች ናቸው። እሺ ቆይ ከዛስ? የዚህ ደስተኛ ቤተሰብ ታሪክ የተገለበጠው ያኔ ነበር። ያኔ በዚያች በተረገመች ቀን የኔት አብረቹ ቤት ግን ደስ ይለኝ ነበር። አንቆይም እኮ ወዴ ያው ልጃችን ትንሽ መዝናናት ስለፈለገች ላዝናናት ነው ወደ ማታ መለሳለሁ። እሺ እኔ ብስከዛስ ተጠቅም። አው ደሙ ይራስ ምታቱንም ኪኒ ማጭ ከዛ ትንሽ ረፍት አድርጊ። እሺ ወድሻለሁ ይልቅር ቻው። አባ ወይ እኔ ቆንጆ ከኔና ከናቴ ማን ነው በደንብ የምትወደው? ሁለታችሁንም ነው ምረጥ ብትባለስ? እንዴ ሁለታችሁንም ደስ ይላል። እኔም ሁለታችሁንም መርጣው። እሺ እኔ ቆንጆ የኔ ተወዳጅ ልጅ
ከዛ ጊዜ ጀምሮ በደረሰብኝ የመኪና አደጋ ኮገቢ በታሽ ፓራላይዝ ሆንኩ። ልጄንም በዛ ቀን ህይወቷን ማትረፍ አልቻልኩም። እዛው አይኔ እያየ ልጄ ሞተችብኝ። አይኔ እያየ ሞተችብኝ። ወይኔ ልጄ። ልጄ ከሞተሽ ከትንሽ ጊዜ በኋላ ከባለቤቴ ጋር መስማማት አልቻልኩ። ልጃችን ከሞተ ጀምሮ አንተን የምንከባከብህ እኔ ነኝ። እኔ ደግሞ ለእናቴ ቃል ገብቼላታለሁ። እናቴ ደግመሽ አይኔን የምታዩ ሌላ ወልደሽ አይንሽን በአይኔ ሳይ ነው ብለኛል። አንተ ደግሞ ከወገብ በታች ፓራላይዝ ነው። እሱ ብቻ አይደለም፣ እኔም አንተ መከባከብ ሰለች። በቃ መሄድ ነው የምፈልገው። በእርግጥ አውቃለሁ፣ አደጋው ከደረሰብኝ ጊዜ ጀምሮ ስትንከባከብኝ የነበርሽው አንቺ ነሽ። ግን በዚህ ሁኔታ ትተሽኝ ትሄጃለሽ ብዬ አስቤም አልምቤም አላውቅም። በቃኛ ቤሌ፣ መሄድ ነው የምፈልገው። ቤት ውስጥ ሰው ሁሉም ነገር ትዝ ይለኛል። እኔ ለራሴ አዲስ ህይወት መመስረት አለብኝ። በቃ እኔ መንከባከብ ከመረረሽ ምንም ልልሽ አልችልም። ግን ውዴ፣ እኔስ ማን አለኝ? ማን አለኝ እስቲ ንገሪኝ። አቤል፣ ያን ሁሉ መልካም ጊዜ አልፏል። አሁን እኔ ለራሴ አዲስ ህይወት መመስረት የምፈልገው። በቃ እባክሽ እኔ ወደ አትጂ ወደ እባክሽ አትጂ ቢሶ የለኝ እባክሽ እኔ ፍቅር በጣም ያሳዝን ታሪክ ነው የነገርከኝ። ከዛ በኋላ ምን ተፈጠረ? እሺ አለቃ ስቶፕናል መጣው ያለ ነው። ና ተነሽ ውጣ። ምንድን ነው የምኖራችኋል? መጣው ያለ
ዊዛሬ ቆየው አይደለ? አይ ብዙም አልቆየሽ። እሺ እንደዛ ከሆነ ቶሎ ሰርች አቀርብልሃለሁ። ቆይ ምን ነው? ግን ለምንድን ነው ከሚስቴ ጋር ከተለያየሁ በኋላ የምትንከባከቢኝ? እሱንማ አንተ አስበህ ድረስበት እንጂ ለማንኛውም እኔ የምግብ ልስራለሁ። ለምን ነው ቦርሳውን ከነፋጁ ተወስዶት የፈለጋችሁት? ለምን? ገንዘብ አስፈልጎት። ሰማላችሁ? ይሄ ቦርሳና ፋይል የኔ የመኖርና ያለ መኖር የህይወት ዋስትና ይጭምር። ስለዚህ ካደረጋችሁበት ቦታ ሄዳችሁ ታመጡታላችሁ። አረጋ ፋይል እኮ አለ ውስጥ ግዛው በቆርቆሮ ነበር። ዝጋ። እኔ እንደዚህ አይነት ቀልድና ጨዋታ አልወድም። ታቃላችሁ አይደል? ከልብ እኮ ጥሩ። እንደዛ ከሆነ አንተ ነው ሄደ ፋይሉ ከነበረው ሰው ተመጣጣ። እኔስ እሱ ካመጣው በኋላ ያኔ መጻፍታል። አመጣው ጥሩ። አንተ ሄደ ፋይሉን ካመጣ በኋላ ሁለታችሁም ከዚህ ስር ነጻ ትወጣላችሁ። ግን ስማኝ፣ ይሄ ሌላ ጨዋታ፣ ቀልድ፣ ማጭበርበር ምናምን ነገር ሞክራለሁ ብትል ሁለታችሁን ነው ህይወታችሁን ማጠፋላችሁ። ሃሎ ጣት እሺ መጣል
በጠዋት እንገናኝ ብዬሽ ነበር። ለምን አረፈች? አይ ምን? ይህ ሳምንት ገቢ ይዘሻል? ጎበዝ። አየሽ፣ አንቺ ገላሽን ቸርችረሽ በምታመጩ ገንዘብ እኔ ደግሞ ከገላሽ ጋር እኩል እካፈላለሁ። መውረድ እችላለሁ? ትቻለሽ። በዛውም ያንን ሽባባልሽ ላገኘው ሄዳለሁ። እዛ ቤት ውስጥ ተከራይቼ ያስገባኋቸውና እሱ እንዲሰልልኝ ያረኩት ልጅ ጠፍቶብኛል። እሱንም በዛው አያዋል። እሺ፣ ቢያንስ ደህና እንደሆነ አይተህ ንገረኝ። እርሺው እንጂ እዚህ እኮ እኔና አንቺ በምናውቀው ምክንያት ባልተገመተ ሁኔታ ሌላ ታሪክ ውስጥ ገብተሽ ነው ያለሽው። ታውቃለህ፣ በጣም ጨካኝ ሰው ነህ። አውቃለሁ። እሱን ባህሪዬን ደግሞ ወደዋለሁ። ግን እንደኔ ስንቱን ታሰቃያለህ። እሱ እንግዲህ የደንበኞቼ ሚስጥር ነው። ቆይ እኔ ለምንድን ነው የሸወድከኝ? ለምን? አየሽ፣ በህይወት ውስጥ አንዳንዴ ብዙ አይነት ቁማር ያጋጥምሻል። ያንን ቁማር ደግሞ በድል ለመወጣት አንዳንዴ ደግ፣ አንዳንዴ ደግሞ ክፉ ትሆኛል። አንድን ሰው ለመግደል እስከ መወሰን ድረስ። ይህንን ነበር ህልምህ? የቀድሞ ህልሜን ከቀበርሽ ቆየሽ። አየሽ፣ እኔ ሰው ለመግደል ያነሳሳኝ አንቺ እኔን በቁሜ ስለቀበርሽኝ ነው። እሺ እሺ፣ እባክህን በቃኝ፣ ደከመኝ። በቃ ፋይሉን መልስልኝ። ምን ማለትሽ ነው? ይሄንን ከመለስኩልሽ፣ ይሄ ፋይል ከእጄ ከወጣ በየሳምንቱ ማን መጥቶ ገንዘብ ይሰጠኛል? እንዴ እና እስከ መቼ? ምናልባት እስኪ በቃ ታውቃለህ አይደል፣ ይሄንን ስራ የምሰራው ላለመዋረድ ነው። ቤተሰቦቼን እናቴን እንዳያፍሩብኝ ስል አዎ፣ ምናልባት መጠጤ ውስጥ መድኃኒት አስገብተ ከሌላ ሰው ጋር እንድተኛ አድርገ የወሲብ ጉዳይ ቀርጸኛል፣ የወሲብ ቪዲዮ ቀርጸኛል። ግን እባክህ እባክህ አጥፋውና እኔ ለራሴ አዲስ ህይወት ልጀምር። የልጄንም አባት ለመጨረሻ ጊዜ ይቅርታ ልጠይቀው። ትሰሚያለሽ? የተለያዩ ሴቶችን ቪዲዮ በመቅረጽ ራሴው ኤዲት አድርጌ ሁሌ የምፈልገውን ነገር ከሴቶች አገኛለሁ። እንዴ እኔን እኮ በፊት ነበር የምታውቅ። በፊት እኮ በፊት ነው የወጣሽልኝ፣ በፊት ነው የጠላሁሽ አንቺ ሌላ ወንድ በወደድሽበት ሰሞን። ቆይ እኔ ራሴ እንዳጠፋ ነው የምትፈልገው? እሱን ካደረግሽማ ቪዲዮን እለቀዋለሁ። እንዴ ቆይ ለምን አታዝንልኝም? መውጫ እንዳይኖረኝ አድርገህ እኮ ያሰርከኝ። ስሚ፣ እኔ አንቺን ላገኝሽ ስመጣ ከአንቺ የምፈልገውን ነገር ብቻ ለመውሰድ ነው የምመጣው። እዚህ ስላለፈ ታሪካችን እያወራሽ አታላዝኝም። አሁን ውረጂ። እሺ ደስ ይለኛል። ይሄ ፋይል ካልተገኘ ገላችኋለሁ። እዛ ቦርሳ ውስጥ አንድ ፍላሽ አለ። ያ ፍላሽ ደግሞ እዚህ ቤት ውስጥ ኤዲት ሳደርገው የከረምኩት የሴቶችን ገበና የያዘ ፋይል ነው። እሱ ፋይል ተሰራጭቶ ሰው እጅ ገባ ማለት የኔ የገቢ ምንጭ ተመናመነ ማለት ነው። አዎ አለቃ፣ እኛ እነዚህ ዕለት ከባድ ጣጣ እንገባለን ብዬ አላሰብኩም ነበር። በጣም በጣም ከባድ ማት ውስጥ ነው የገባችሁት። ከዚህ ፍላሽ ውጭ ሌላ ምንም ትርፍ የለኝም። እሺ አለቃ፣ እኔ ልቀቀኝና እሱን ላገኘውና ከእሱ ጋር እንወስን። አልገባም እንዴ የማወራው? ገብቶኛል ገብቶኛል። ይሄ ፍላሽ ሰው እጅ ገባ ማለት ብዙ ነገር ነው የሚበላሸው። የኔ ህይወት ያለው በእናንተ እጅ ላይ። እንደ ፈጣሪ ምን አይነት ጣጣ ውስጥ ነው የከተተኝ? ከዚህ ጣጣ ውስጥ የምትወጡበትን እድል እንኳን መቻችቼላችኋለሁ፣ ከተጠቀማችሁበት ማለት ነው።
ይግቡ። ኦ ጓዴ መጣ። ባለፈው ሳምንት እንደምመጣ ነግሬሃል ነበር። አረፍ በል ባክ። እንዴት ነህ? ደህና ነኝ። ያው ረጅም ጊዜ ፓራላይዝ ከመሆን የተነሳ ህይወትን ለመድኳት። ለነገሩ አይደብርህም፣ ጥሩ ጎረቤቶች አሉ። ጥሩ ጎረቤቶች አሉ። ያው ግን ሰሞኑን ትንሽ ጠፋ ብለዋል እንጂ መልካም ሰዎች ናቸው። ምን ያርጉ ብለህ ነው? ያው ወጣቶች አይደሉ? ለህይወታቸው ሲሉ ተፍ ተፍ እያሉ ይሆናል። ልክ እኔ እናንተ በፊት እንደምናደርገው ማለት ነው። ያ ጊዜማ በጣም ደስ የሚል ጊዜ ነበር። በጣም በጣም እንጂ። ለነገሩ እኔም እኮ አልፎ አልፎ ወጣላለሁ እኮ፣ አልቀመጥም። ያው ማለቴ ሳሚ ሲኖር። በጣም ጥሩ። እኔም እኮ ለዚህ ነው እነዚህን ጎረቤቶችን በቅርብ እንዲሆኑ ያደረግኩልህ። እርዳታ ስትፈልግ እንዲያጫውቱ፣ ከዛም ግፋ ካለ ደግሞ አንድ ነገር ቢደርስብህ አስቀድሞ ለኔ እንዲያሳውቁኝ ብዬ ነው እዚሁ አጠገብ ያደረግኳቸው። በጣም እኮ ታስብልኛለህ። ምን ማለት ነው? በጣም ነው እንጂ ማስብልህ። ለማንኛውም አሁን የምሄድበት አንድ ቀጠሮ አለኝ፣ ወደዛ ልሄድ ነው። ኦኬ። አንተ ደግሞ ገና መምጣት አይደል እንዴ? ስትጠፋ ረጅም ጊዜ ነው የምትጠፋው፣ ስትመጣ ደግሞ ቶሎ ካልወጣው ትላለህ። ምን አለ ሻይ እንኳን ጠጥተህ ብትሄድ። ሌላ ቀን ስመጣ ጠጣለሁ፣ ምን ችግር አለው? ቤት አይደል እንዴ? ካልክ እንግዲህ በቃ ልሂድ፣ ሌላ ቀን እንገናኛለን። እሺ፣ መልካም ቀን ለአንተም። እሺ፣ ቻው ቻው። ቤቴ፣ ይሄ ስራ ምርር ነው ያለኝ። ታዲያ ለምን አትተዩ? አንቺ ለምን አትተዩ? እኔማ እናቴን አጣለሁ። እናቴ የኩላሊት ህመምተኛ ናት። እየሳምንቱ ኩላሊቶቿን አሳጥባለሁ። ለዛ የሚሆን ገንዘብ ደግሞ ከየት ማምጣት? ለዛ ነው እዚህ ህይወት ውስጥ የገባሁት። አይዞሽ የኔ ቆንጆ፣ ደህና ይሆናል። እሺ የኔ፣ እንኳን ሌላ ጊዜ እነግርሻለሁ። ለነገሩ በሀዘን ላይ ሀዘን ከሚሆንብኝ ይሻላል። እምባይ ተባራረገ ይናፍቆትሽ መውደድ የማይቻል ዳነው ወይ? ፍቅር የማይቻል ዳነው ወይ? ባይተዋራረገኝ ፍቅሬ በናፍቆት ታስሬ ዛሬ አይመስለኝም ነበር ላፍታማታሽ ስቃይ ሆኖብኛል ትዝታሽ። መተሻል እንዴ? እኔ እያለሁ ደግሞ ለምንድን ነው ባይተዋርነት የሚሰማ? ምን ላድርግ ብለሽ ነው? አለምዬ ትዝ ብትለኝ እኮ ነው። ባለፈው የጠየቀኝ ጥያቄ መልስ አላገኘለትም። የቱን ጥያቄ? እኔም አልደግመው። የእኔ ነገር ሲገባ ያን ያንተ ራስ መልሱ ልትነገር ትመጣለህ። ምን እያልሽ ነው? አልገባኝ። ቆይ ለምን የምመላለስ ይመስልሃል? ስለ እኔ አስበህ ታውቃለህ? ምን ላስብ እችላለሁ ስለ አንቺ ትዝና?
ያው እኔ አንድ እና አንድ ማቆ ጥሩ ሰው እንደሆንሽ ነውና እኔ እንደምትንከባከቢኝ ነው። ምን መሰለህ? ማለቴ እኔ አንተ ጋር ከመመላለስ ይውጭ እኔ እንጃ ያው አዝነሽልኝ በዛ ላይ ደግሞ ጥሩ ሰውም ስለሆንሽ ይመስለኛል። በፊት ሚስትን ስታፈቅራት ምን አይነት ስሜት ተሰማ ነበር? ቆይ ምን መሰለህ? እኔ ላንተ የተለየ ስሜት ነው ያለኝ። በቃ ለዛ ነው። ይኸውልሽ ትትና፣ እኔ አንቺን ማስብሽ ልክ እንደ እናቴ ልጅ እንደ እህቴ ነው። በቃ አንቺን ታናሽ እህቴ አድርጌ ነው ማስብሽ። በሌላ መንገድ አስቤሽ አላውቅም። ፕሊስ ተረጂኝ በእናትሽ። በእጅ ያለ ወርቅ እንደ መዳብ ይቆጠራል አሉ። ቆይ እንዴት አትረዳኝም? ለምን የምመላለስ ይመስልሃል? ምን ልረዳሽ? ከዚህ በላይ እኮ ምንም ልልሽ አልችልም እኮ። ምንም የሚፈጠር ነገር አይኖርማ። ለምን አንቺ ስኔን አትረጅኝም? እምልሽ ለምን አይገባሽም? እሱን ቃል አትደጋግምብኝ። በቃ ይበቃል። እሺ በቃ ትትና። ይኸውልህ ወንድሜ፣ በእኔ እናንተ ማለት ምንም ቢፈጠር አንተ ለእኔ እኔ ለአንተ መስዋዕት መከፋፈል አለብን። እናትና አባታችን ምንም ቢፈጠር እንደማን ላይ ቃል አስገብተው ነው። በተለይ ደግሞ እኔ እንደ ታላቅነት የኃላፊነት ይሰማኛል ወንድሜ። እኔ በአንተ ማንም ቢመጣብኝ አልደራደርም። ስማን የማልደራደርም እግዚአብሔር ያሳካልንና የውጭውንም ፕሮሰስ እንግዲህ ስለጀመርን አስቧል። እኛ ቤተሰቦቻችንን እየረዳን የእነሱ ምርቃት ደግሞ እኛን ከፍ ሲያደርገን አስቧል። በጣም ነው የምፈልገው። እግዚአብሔር ካለ እዛ ከገባን የመጀመሪያ ስጦታ የምሰጥህ እኔ ነኝ። ኧረ የመጀመሪያ ስጦታ ማን ነው የምሰጥህ? እንዴ እየተፈካከርከኝ ነው? አስቧል። ግን ሁሉም ነገር ተሳክቶልን ውጭ ሄደን ቤተሰቦቻችን እያስደስተን ስንኖር በጣም ደግሞ ይሳካል። ጥርጥር የለውም። ዘር ያደርገዋል አምናል። ሀሎ። አረ መጣው አለቃ። እሺ መጣው። ቆይ ዛሬ ችግር አለ? በሀሳብ ተውጥር። አይ ምን፣ ባለፈው ስለኔ ጠይቀሽ ነግሬሽ ነበር። ያንቺን ሳትነግሪኝ እኔ ተሸውጄ ነው። እባክሽ እንዴት? ከዚህ በፊት የነበረኝ ታሪክ ላይ ሆነ ሰው ቁማር ተጫውቶብኝ። እንዴት? አልገባኝ። እንዴት መሰለሽ? የኔ ፍቅር፣ ምን ያህል እንደማፈቅርሽ ታውቂያለሽ አይደል? መሰለኝ። አየሽ፣ ባልሽ የአደጋ ደርሶበት ፓራላይዝ ከሆነ ጊዜ ጀምሮ እሱን መንከባከብ ምን ያህል እንደሰለቸሽ አውቃለሁ። ትዳር መስርታችሁ አብራችሁ እየኖራችሁ ልጅ ወልዳችሁ ስትኖሩ በዚህ ሁሉ ጊዜ ውስጥ ሳላስብሽ ቀርቼ አላቅም። አየሽ፣ እንደዚህ አይነት ህይወት ውስጥ እያለሽ እንኳን እኔ አንቺ ልተውሽ አልችልም፣ ምክንያቱም በጣም ስለማፈቅርሽ። አውቃለኝ። ግን እኮ ይህንን የነገርከኝ ከእሱ ጋር ከተጋባው በኋላ ነው። አውቃለሁ። ድፍረቱ ስላልነበረኝ ነው በሰዓቱ ያልነገርኩሽ። እባክሽ በቃ እሱን ተይውና ወደ እኔ ተመለሽ። እሱም ነግሬዋለሁ ከዚህ በኋላ አብረን መቀጠል እንደማንችል። በቃ ይሄ እኔና ያንቺ ሚስጥር ብቻ ነው። እሺ፣ ግን አንድ ነገር ቃል እንድትገባልኝ እፈልጋለሁ። እገባልሻለሁ የኔ ፍቅር። እሱን ትቼ ወደ አንተ ህይወት ውስጥ የምገባው የእናቴ ህልም ለማሳካት ነው። እናም የተሻለ ኑሮ ለመኖር። የእኔ ፍቅር፣ ልክ እንደ ባሪያ ዝቅ ብዬ ነው ማገለግልሽ። አምናለሁ።
ይህ የተፈጠረ ብዙ ካለፈ በኋላ ነው። ታውቃለህ፣ ልክ እንደ እኔ የምለው አይነት ሰው ነው። እኔም እንደዛ ነበር የማስበው። ግን ከአቤል ጋር ስትመጣ፣ በተደጋጋሚ ስንገናኝ ሁሉም ነገር እንደ ቀልድ ነበር። አንተ ግን አመረርክ። ታውቂያለሽ፣ እናትና አባቴ አብረው በሚኖሩበት ሰዓት ከጊዜ በኋላ የአባቴ ጤና ይቃወስ ጀመር። እናቴም ይሄንን እንደ ምክንያት ቆጥራ የተለያዩ ወንዶችን ቤት ድረስ ይዛ እየመጣች በገዛ ቤቱና አልጋው ላይ ተማግጥበት ነበረ። ከልጅነቴ ጀምሮ ይሄንን የሴት ልጅ ክፋት እያየው ነበር ያደግኩት። የአባቴ ጤና በጣም ሲቃወስ አንተ አልጋ ላይ አታስደስተኝም እያለች የተለያዩ ጎረምሶችን ይዛ እየመጣች የአባቴ አልጋ ላይ ተማግጥ ነበረ። አባቴ በዚህ የተነሳና በበሽታው የተነሳ ህመሙ በጣም ጠንቶበት ህይወቱ አለፈ። እሷም ብዙ አልቆየችም፣ እሷም ሞተች። የሚገርምሽ የእናቴ ቀብር ላይ እንኳን አልተገኘውኝም። እናቴን አልወዳትም። ሁለቱም ስማማ አልቻልም ነበር አልቻልም። እናቴ ይህንን ክፉ ስራዋን ቀጠለችበት። እኔም ለሴት ልጅ ያለኝ ጥላቻ እየጨመረ መጣ። ለሴት ልጅ ያለኝን ጥላቻ ያበረታብኝ ተማሪ ያለው ወንድና ሴት ሲላፉ ሴቷ ልጅ በእስክሪብቶ አይኔን አጠፋች። ከዛ ጊዜ ጀምሮ ሴት ልጅ የኔ ጣፈንታ እንዳልሆነችና ለሴት ልጅ ያለኝ ጥላቻ እያደገ መጣ። ስለዚህ በልጅነት ጀምሮ ጨካኝ ምክንያት ያደግኩ። ግን መኝ አንቺን ካገኘሽ ሁሉም ነገር ይስተካከላል፣ ሁሉም ነገር ይታደሳል። አምኜው አብሬው ሆንኩ። ከዛ ትንሽ ጊዜ ካሳለፍን በኋላ የምጠጣ መጠጥ ውስጥ መድኃኒት አስገብቶ ከሌላ ሰው ልተኛ አደረገ። ከዛ የወሲብ ቪዲዮ ቀርጾ እሱን ኤዲት አድርጎ ይዞ ራሱን ነጻ ወጣ። እኔ ግን እሱ ቪዲዮ እንዳይወጣ ስል ነው ይህን ስራ የምሰራው። እናቴ፣ ቤተሰቦቼ፣ የሚወድኝ ሰዎች እንዳያፍሩብኝ ስል ነው ይህን ስራ የምሰራው። በቃ የሆነው ምን አይነት አውሬ ነው ግን? ለምንድን ነው እንደዚህ የሚያደርገው? ድሮ እሱ ይወደኝ ነበር። ከዛ የሆነ ቀን ጓደኛውን አስተዋወቀኝ። አቤል ይባላል። ቆንጆ ነው። ድምጽ በጣም ደስ ይላል። አፈቀርኩ። እሱን አገባሁት። ከዛ ይሄን አደጋ ተፈጠረ። ከዛ ለእናቴ ስል ትቼው ሄድኩ። የእናቴ ደስታ ስለዚህ ጨካኝ አረመኔ እጅ ውስጥ ገባሁ። በቃ ከዛማ ምን ልበልሽ፣ ድሮ ነው በቁም የቀበርሽኝ። ያላሰቀየኝ ቆይ ግን ህግ ማለት ቪዲዮ እንዳይወጣ ስል እኮ ነው። ምን አይነት ጨካኝ ነው ግን? ቦታው ጋር እኮ ሂጄ ነበር ግን ፋይሉ የለም። ይዛው ካልመጣ መጨረሻ ሞት እንደሆነ ነግሬህ ነበር አይደለም? የሆነ እኮ ፍንጭ እኮ አግኝቻለሁ። አንድ ድል ብቻ ስጠኝ። እንዴ እንደገና ሄደህ ባታገኘውስ? መልስለት። ሁለታችንን ግደለን። ይሄ ነገር አምነህበታል? አዎ። እኔ አላመንኩበት። በጣም ጥሩ። ፋይሉን ይዘህ እንድትመጣ የአንድ ሳምንት ጊዜ እሰጥሃለሁ። ያንን ማድረግ ካልቻልክ ግን እንደ ቃል ይፈጸማል። ምጣሉ ችግር የለም።
ካለመጣሁ ሁላችንም እንሞታለን። አትፍራ። ሞት የተፈጠረው ግዴታ ነው። ፋይሉን ይዘህ እንድትመጣ የአንድ ሳምንት ጊዜ ይሰጣል። ከዛ በተረፈ ህግ ቀልድ ሌላ ጨዋታ ምናምን ሞክራለሁ ብትል ወንድሙን በዚህ ግንባሩን በትኝ ነው መገላገል። የለም። እሺ ጠማኝ። አንድ ሳምንት እኮ ቅርብ ናት። እና የሚበላ የለም? ምን ነው? አይ ውስጤ እኮ የሚላስ የሚቀመስ አሰኝቶት እኮ። ዝጋ። ከዚህ በኋላ አንዲት ነገር ትንፍሽ ይላለው ብትል ያን ከርታታ ወንድሜ ነው ምደባል። ለነገሩ አንተም ይሄንን ቀድመህ ስለምታቅ ነው እስከዛሬ ድረስ ጮህ ጎረቤት ያልጠራው። እኔ ደግሞ በተፈጥሮዬ ብቻዬን መብላት እንጂ ሰው ማብላት አልወድም። ይቅርታ አለቃ፣ አስጨነቅኩት አይደል? በቀን 3 የመብላት ለምጂ። በቀን 3? አዎ። አስተርፍልሃለሁ። እሺ አለቃ ፍቱኛ። አፈር ብላ እጅን ሳይፈቱ መጣ ማለት ዝም ብለህ ስለ ሰው ስሜት ከመሬት ተነስተህ ማሰብ መረዳት ትችላለህ? እኔ እንጃ። ምን አይነት እድል ነው ግን የኛ እድል? ወዴት ወዴት? አረ እኔ ማውራ ስለ ራሴ ነው። ማንዴ ያው እንደም ነበር እየመጣ ወክ የሚያስደርገኝ ይዞኝ ይወጣ። ወክ እኮ ደስ ይላል። ዛሬ ግን እንወጣለን። ግን የሆነች ቦታ ደርስ ብዬ መምጣት አለብኝ። እሺ ትጠብቃለህ። በጣም ወድሻለሁ የኔ ፍቅር። የት ሄደው ነው ፍላሽ? እዚህ ነበር እስከመጣሁት። የት ሄደ ፍላሹ? እዚህ ጋር ነበር እስከመጣሁት።
በጣም ጥሩ በጣም በጣም ጥሩ በጣም በጣም ጥሩ ፋይሉን ይዘህ ያንን ማድረግ ካልቻለህ ያንን ለቃሪ ይዘው ካልመጣ መጨረሻውን ጨርሰው አለቀ። ጥያቄ አልፈልግም። ጥያቄ አይደለም። እና ምንድን ነው? ሽንት የመጣው ነው? ሽኖ? እዚ? ያው ላውም ሜዳ አለብኝ። የወንድምህንና አንዳንድ ጉዳዮችን እጄ ማጣራት አለብኝ። እሺ እኔ ሳልሸና። እኔ እንደዚህ የተርከሰከሰ ጥያቄ አልወድም። ደስ አይለኝም። እሺ አለቃ ምንድን ነው? ደህና ደሩ። ማታ አጋጣሚ ባልደርስልሽ ኖሮ እኮ አመሰግናለሁ ቤቲ። ግን በዛ ሰዓት እንደዛ ይሁንሽ ለምንድን ነው? አይ እሱን እርሹ ባክሽ፣ ታሪኩ ረጅም ነው። ታውቂያለሽ ካንቺ በላይ የሚረዳኝም ሆነ ችግሬን የሚሰማኝ ሰው የለም። እሺ ቆይ እኔ ባልደርስልሽ ኖሮስ? ፈጣሪ አንቺን በጨርድ ሳይደግ ሳይጣጣ የሚባል የለ። እሱማ ይባላል፣ ግን እንደዛ ሆነሽ ማየት አልፈልግም። ታውቂያለሽ አይደለ ጓደኛዬ ነሽ፣ ከአንቺ ጋር ብዙ ነገር አሳልፈናል። ለእኔ ምህቴ ነሽ። ለማንም ሰው ተናግሬ የማላውቀው ሚስጥሬን የነገርኩሽ አንቺ ነሽ፣ ጭንቀቴን የምትካፌው። ከዚህ በኋላ ምንም አልሆንም፣ ራሴን እጠብቃለሁ። እባክሽ ምንም ስታደርጊም ሆነ ምንም ስትሆኝ ንገሪኝ፣ በቃ እንደ ጓደኛዬ። አታስቢ፣ ራሴን እጠብቃለሁ። አይዞሽ፣ አሁን ቁርስ ልስራ አይደል? ቁርስ ልስራ። አንቺ ለዚህ ነበር ትተሽኝ የሄድሽው? አቢዲ አንተ የማታውቀው በጣም ብዙ ነገር አለ። እሺ ሂጅ ደዛ ሴሰኛ። አቢዲ እኔ እኮ አልጠላህም፣ ግን በቃ በነገሮች አስሬያለሁ። አንቺ አታፍሪም እንዴ ትንሽ? እንኳን አዳምጠኝ። ምንድን ነው የማዳምጥሽ? አላዳምጥሽም። አንቺ እኔና አንቺ እኮ በጣም ብዙ ነገር እኮ አብረን እኮ አሳልፈናል እኮ ብዙ ነገር ከወጣትነት እስከ እውቀት። ግን ይሄ ለእኔ አይገባኝም ነበር። እሺ እሺ አቤል፣ ግን አንድ ነገር እወቅ፣ አንተ ማለት ለእኔ ከማንም ከምንም በላይ ነህ። ተናገርሽ በቃ አይደለ?
ማፈሪያውን ሽሴት ነሽ። አንቺ ስትመጪ አንቺነትሽ ቀርቷል። ሂጅልኝ ሂጅልኝ ላይ ሻርፈን ባክ። አንቺ በፍቅር ተወያይተን ብዙ ታሪክ አይተናል። ብዙም ስቀን በደስታ ተከባብረን እስከ ዛሬ ደርሰናል። ምኞታችንም ሰምሮ ልጅም ወልደን ለመሳም አብቅቶናል። ኑሮም በፍቅር ስንመራ ለሚያየንም እረ እንዴት ደስ ያሰኛል። ደስታሽ ደስታዬ ነው፣ ስቃይሽ ስቃዬ ለኔ። ፍጹሜ ማን ለያይ ነሽ ክፉ ቀኔ። ስትለይኝ አልወድም ይከፋኛል። ጠዋት ሳንል ወይም ቀን ሌሊቱ እስኪነጋ አንተ እንደ ጨቅላ ህፃን ልጅ ላይፍ ላይ ሽንት ለቀቀው አይደል? ቆይ ትልቅ ሰው ወን ድረስተው ምን አይነት ሰው ነው ባካችሁ? ወንድ ልጅ እንደዚህ ሲሆን ደስ አይለኝ። ሃሎ የተሰጠሽን ረጅም ጊዜ መጠቀም ባለመቻልሽ ምን ያህል ተጎጂ እንደሆንሽ ታውቂያለሽ አይደለም? አዎ። እሺ እዛው እንገናኝ። ጥሩ። ከሰዓት 8 ሰዓት ላይ እዛው ጠብቅሻለሁ። መልካም። አሁን ደግሞ ትንሽ ቆይተ ጭነትን ታራግፍብኛለ ይዤ እሄዳለሁ። አለቃ ምን አብልተኝ ምን በልቼ ነው? በጣም ይገርም ታሪክ ነው። ግን ለምን እንደሆነ ታውቃለህ? አላቅም። ማለቴ የሆነ ነገር ያለ አይመስልም ግን አላቅ። ይቅርታ አንተንም በወሬ ጠመድኩ። ገብተህ ረፍት አድርግ። በቃ እኔም ልግባ። ሻለ ሰላም ደርሽ። ከሰዓት 8 ሰዓት ባልኩሽ ሰዓት ምንም ሳታረፍጪ በሰዓትሽ ነው የተገኘሽው። ከዛ ጊዜ በኋላ ቤቱ ይጫለውቀ አንተ እንዳልከኝ እና አልደወለልሽ? አዎ አልደወለም። ለጠየቅኩት የፍቅር ጥያቄ መልስም አልሰጠኝም። ጥሩ። ብቻ አንቺ ስራሽን በደንብ ወጥረሽ ስሪ። ከዛ በኋላ በሚመጣው ውጤት ተመስጋኝ ትሆኛለሽ።
እና ቃልን ጠብቀህ ቪዲዮን ትመልስልኛለህ? የተባባልነው እሱን በፍቅር አሸንፈሽ ተሹከርሽ በኋላ ነው። ምን ነው? ረሳሽው እንዴ? ቆይ አመኝ ነበርኩ። በፊት ከሱ ጋር በተደጋጋሚ ያያችሁ ስለነበረ ባንች ተጠቅሜ እሱን ለማጥመድ ሞከርኩ። እንዳሰብኩትም ተሳካልኝና እሱን መጉዳት ጀመርኩ ባንች የተነሳ። አንቺም እንደማንኛውም ዜጋ ስለኔ ክፋት ሳታጊ ቀረብሽኝ። እኔም በፍቅር ጠብ አደረኩሽ። አሁን በምፈልገው መሰረት እሱን መጉዳት እችላለሁ ባንቺም መጠቀም እችላለሁ። እኔ ሽጉጣጂ በዚህ አስፈልጊ ከሆነ ጥፋተኛ ይቀጣል። እባክህ እኔ ወጣት ቤተሰብ አስተዳዳሪ ነኝ። እድል እኳለሽ በድጋሚ ጀምሪው። መግደል ካለሽም ግደይበት። ነፃ እንድትወጪ ከፈለግሽ ማለት ነው። ቆይ ለምን? ጥያቄ ሳታበጂ ስራሽን ሰርተሽ ነፃ ውጪ በቃ። አሁን ስራሽን ቀጥ። ታውቃለህ እኔ እሱን ለፍቅር አስቤው አላውቅም። ብቻ በአደጋ ምክንያት የሞተው ታላቅ ወንድሜ ስለሚመስል ነበር ከድሮ ጀምሬ የምቀርበው። ለካ አንተ አስብ አስልተ ነው ያጠመድከኝ። አሁን የገባሽ? በይ ቪዲዮሽ ተመላሽ እንዲሆንልሽ ወደ ስራ ቀጥ። ዳይ ቀጥ። ወንድሜ ምናምን ትለኛለች። ሰላም ነው? አስታውሽኝ? አዎ አስታውስኩ። ባለፈ አቤልን ስትገፋው የነበረው ልጅ ነው? አዎ። እና ምንድን ነው? የሆነ ነገር ለወራሽ ፈልጌ ነበር። ስለምን? ማለት ባለፈው በተፈጠረው ነገር በጣም አዝኛለሁ። ከአቤል ጋር ቤት ከገባን በኋላ ነው ያን ሁሉ ታሪክ ያጫወተኝ። አዎ አቤሌ በጣም ጥሩ ሰው ነው። አዎ ግን ከገባው በኋላ በጣም ውስጤን ከነከነኝ። አንቺ ግን ለምን እንደዚህ? እሱ የኔ ታሪክ ነው። ማለት አሁን እኮ አንቺና አቤል እኮ ድጋሚ ብትገናኝ እሱ የሚሆን አይመስለኝም። ለማንኛውም አሁን በስራ ሰዓቴ ነው የመጣው። በቆምኩ ልክ እዳ ይበዛል። ስለዚህ ሌላ ጊዜ እንገናኛለን። እሺ እሺ። ደህና ደሪ። ይግቡ። አይተተና ይሄን ያህል ጊዜ ተገናኛለ ብዬ አልጠበቅኩም ነበር። ይቅርታ በጣም ትንሽ ነገሮች ተቀያይረው ነው። ለማንኛውም እኔ ካጠፋው ይቅርታ። አረ በፍጹም አንቺ አላጠፋሽም። እንዴምን ቦታሽ አንቺ? እሺ የምትወደውን ቁርስ ልስራለ? እንክብካቤሽ በጣም ናፍቆኛል። እባኩት አለቃ፣ እባኩት አለቃ፣ እባኩት ራው፣ እባኩት እጁት ነው ያበላሹ። እባኩት አለቃ፣ እባኩት አለቃ፣ እባኩት። ሄሎ አለቃ፣ በቃሌ መሰረት አድርጓል። እሺ እሺ፣ አገኘዋለሁ፣ አመጣለሁ። እሺ
የቀን ገቢ እንደዚህ ያቆዩ ማምጣት ተገቢ ነው? ልደውል ነበር። ከዚህ በኋላ ግን ብታዘገይ ወየውልሽ። አታስብ፣ በሰዓቱ አመጣልሃለሁ። ጎበዝ እኮ ነሽ። ቆንጆ ቤት ውስጥ ነው ያለሽ። ምንድን ነው? ከየት ነው መጣሽው? አግኝቼው ነው። እኔ ላይ ስትመሳጠሩብኝ ነበር ማለት ነው። ግን እንዴት ነው የሆነው? ማን የሰጠሽ ነገር? እኔ ስለምን እንደምታወራ አላውቅም። መንገድ ላይ ወድቆ አግኝቼው ነው። እባክሽ ውስጥ የነበረው ፍላሽስ? የምን ፍላሽ ነው? ፍላሽ ነው? የምን ፍላሽ ነው? ነው ወይንስ ይሄን ቦርሳ ለሰጠሽ ሰው መልሰሽ ፍላሹን ሰጠሽ? አሁን ሰጥቼው ነው። አሁን ሰጥቼው ነው። እገልሻለሁ። እገልሻለሁ። ይሄንን ፍላሽ ካላመጣሽ እገልሻለሁ። ከእሷ ጋር ያላችሁ ግንኙነት ምንድን ነው? ከማን ጋር? ታውቀዋለህ? የእኛን ሚስጥር እንዴት ብታውቁ ነው ወስዳችሁ ይህንን ፋይል ይሰጣል? ከዚህ ቪዲዮ ውጪ ሌላ ማስረጃ የለኝም አላልኳችሁም ነበር? አለቃ፣ ስለምን እያወራ እንደሆነ እኔ ምንም ሊገባኝ አልቻለም። አሁንም አልገባኝም። ደግሞ እኮ ከተሰጠን ቀን እኮ ገና 3-4 ቀን ይቀረናል። ጠፋብኝ ያልከውን ፋይል ለዓለም ወስደ ሰጣት ነው? አሁን ፍላሽ የት ነው ያለው? ማንሽ ደግሞ እሷ? እየቀለዳችሁብኝ ነው? ሞታችሁን መረጣችሁ ማለት ነው? ስለምትለው ነገር አላውቅም አለቃ። ማናት እሷ? እቺ እንዴ እንዴ እቺንም አውቃታለሁ። በአቤል ጉዳይ ላይ አራት አግኝቻት ነበር። እንዴት? የአቤል የቀድሞ ፍቅረኛ ነች። እና ባለፈው ድንገት ከአቤል ጋር መንገድ ላይ ተገናኝተው ነበርና በነጋታው ይቅርታ ልጠይቀው መጣ። የዛኔ ነው የሚያወቅኳት። ታዲያ እንደዛ ከሆነ ይሄ ፋይል እንዴት እሷ እጅ ሊገባ ቻለ? ምናልባት አለቃኛ ጥለው የነበረበት ቦታ አግኝተው ይሆናል። እሱንማ እሷም ነግራኛል። ይህንን የምትቀላብሉትን ነገር ተቀብዬ ማመን ጅል ይመስላችኋለሁ? ወይ ምንድን ነው ያገናኛችሁ ጉዳይ? እሱ ለእኔ ነው። ሲጀመር ከአቤል ጋር እንደተገናኙ ለምንድን ነው ቀድሜ ያልነገርከኝ? እዛ ቤት ውስጥ ቤት ተከራይቼ ያስቀመጥኳችሁ እንደዚህ አይነት የተለወጠ ነገር ሲኖር ቀድማችሁ እንድታሳውቁኝ አልነበረም? አለቃ ግን አሁንም ቢሆን ትንሽ እድል ስጠን፣ እናመጣዋለን። አዎ አለቃ፣ እኛ ከልጅቷ የሚያስፈልገው ነገር ይዘን መምጣት እንችላለን እኮ። ሞገስ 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 ሞገስ፣ አስብ አስብ አስብ፣ የሆነ ነገር አስብ አስብ።
አንዴ መነከረ ነገር አለኝ። ምን ማለቴ? ሞገስ? ኦ ሞገስ በጣም ጥሩ ዳጄ ነው። ከበፊት ጀምሮ ነው የምንተዋወቀው እኔና ሞገስ። የልጄንም እናት ያስተዋወቀኝ እሱ ነው። በጣም ጥሩ ሰው ነው። አከብረዋለሁ፣ ወደዋለሁ በጣም። ግን ለምን ጠየቅሽኝ አልገባኝም። አይ ምንም ዝም ብዬ ነው። ዛሬ በጊዜ መሄድ አለብኝ እኔ። እሺ ግን ትንሽ አትጫውጪ? አይ ያው ነገም ሁሌም አለው አይደለ? ለማንኛውም ሰላም ነው። ቻው። እናቴ ትንሽ ብትቆይልኝ ኖሮ ደስ ይለኝ ነበር። ዓለም እናቴን በጣም ነው የምወዳት። አይዞሽ። ለዚህ ሁሉ ምክንያቱ ነው። በጣም አፈቅራት ነበር። ከሷ ተለይቼ መኖርን ምችል አይመስልኝም። ከዛ ግን ጓደኛ ተብዩ በጎን ገብቶ ቃል ቀን በቀልብ ይደማ ነበር። ይሄንንም ለመበቀል ብዬ መኪና እንዲገጨው አደረኩ። ማ ቪዲዮ ካለበት ቦታ ሄደ ይዘልኝ ተመጣ። ይሄንን ማድረግ ካልቻላችሁ ልክ እንደ አቤል እድሜ ልካችሁን ሽባ አድርጌ ነው ማስቀምጣችሁ። አስቸኳይ ይሄንን ቪዲዮ ዘካልጣ የወንድምን አስክሬን ማለት ነው ማለት ተዛጥቷል ማለት ነው። እባክሽ ምንድን ነው? ይኸውልሽ ሞገስ ወንድሜን አግቶታል። ፋይሉን ካላመጣሁለት ደግሞ ወንድሜን ይገለዋል። እባክሽን ፋይሉ ስጭ እባክሽ። አይሁን ላስረዳሻል። ይኸውልሽ ለሞገስ እኛ ነበር አቤል የምንከታተልለት ያለውን ነገር ሁሉ መረጃውን እኛ ነበር የምንነግረው። አሁን ደግሞ ወንድሜን ይዞብኛል። የግድ ፋይሉን መውሰድ አለብን። ስለዚህ እባክሽ ስጭ እባክሽ። አለም ምንድን ነው ያደረግሽው? አለም ወንድሜ እኮ ይሞታል። ይሄ ፋይል ማለት የኔ ህይወት የተመሰቃቀለበት ፍላሽ ነው። ደግሞ ንገረው ሁለተኛ እኔ እንዳይገኘኝ እንዳይሞክር።
ሁሉም ነገር ለአቢል አሳውቀው። አለቃ አለቃ ፋይሉን እኮ አግኝቼው ነበር እኮ አሁን አለም እጅ ላይ አግኝቼው ነበር ግን ሰባብሯለች። አለቃ አለቃ እንዴ ሳሚ በጧት ወዴት ነው? አቤል የለም እንዴ? አቤል አለ። እኔ ወንድሜ እንጻ ላውጣው ለይር አልገባኝም። በቃ ሜዳለብኝ። ቆይ ላቤል ሁሉንም ነገር ልነግረው ነው ማለቴ ስለተፈጠረው ሸጠቅላላ እንደማላፈቅረውና ይሄን ሁሉ በሞገስ ተዛዝ እንደምሰራ ጭምር። አንተም ታውቃለህ ከናንተ ጋር እሱን ለመሰለል ሞገስ እንደቀጠረኝ። ትትና እኔ ጋር ያሉትን ፋይሎች ታቀያለሽ። ካንቺ ውጪ ስለነዚህ ፋይሎች ማንንም አያውቅ። ስለዚህ አቤል እንዳልኩሽ ታደርጊዋለሽ። እናንተ ደግሞ በየቀኑ የሚፈጠሩት አዳዲስ መረጃዎች ምንም ነገር ሳታስቀሩ ለኔ ተናገራችሁ። ታዲያ ይሄን ነገር ስታደርጉ በጭራሽ ማንም ሰው ሳያውቅና ሳይጠረጥር ያለ ምንም መግባባት ተግባባን። ሞገሳሽ ወንድሜ ሊገልብኝ እሱን ነፃ ማውጣት አለብኝ። አሁን አንቺ ለሱ ለምን እንደምትሰሪ ሙሉ ቪዲዮ ከጁ እንደጠፋ ማቃል። ምንድነው የምታወራው? መሄድ አለብኝ። ወንድሜ ረፍድበታል። አለም እዚህ ድረስ መጣ ነበር አሉ? አዎ መጣ ነበር። ግን ማን ነገረ? ስማኝ እኔ እሷን አምጥቼ ሳስተዋውቅህ አምኜህ ነበር። አንተ ግን እምነቴን አበላሽተህ እሷን ቀማኸኝ። ምን ይያልክ? ዝጋ። እማውራው ነገር ገብቷል። ቆይ ያኔ የምትወዳት ከነበረ ለምን አልነገርከኝም ነበር? ጊዜ እንኳን ሰጣችሁኝ አታቁም ነበር። እኔን የበደላችሁኝን በደል እጥፉን አድርጌ ከፍያለሁ። ሁሉንም ነገር ወስጄብሃል። ሁሉንም ነገር። ምን እያወራ ነው ሞገስ? አልገባኝም። ስማኝ ሆን ብዬ በመኪና እንድትገጭ አደረግኩ። ከዛ በኋላ እሷን እንደምንም አባብዬና አጃጅዬ የኔ እንድትሆን አደረግኳት። እሷ ሳታውቅ ከሌላ ሰው ጋር እንድትተኛ አደረግኳትና ቀስ ብዬ ዮሴፍ ቪዲዮ ቀረስኳት። በሱም እያስፈራራው ገለዋን እየቸረቸረች ገንዘብ እንድታመጣ አደረግኳት። ይህንን ሁሉ ነገር ለምን እንዳደረግኩት ታውቃለህ? እናንተ ሚስታችሁ በፌሽታና በደስታ ህይወታችሁ ስትመሩ፣ እኔ ደግሞ ቀን በቀን ልቤ ይደማ ነበር። የሱን በቀል ለማጣጣት ነው እዚሁ ነገር ውስጥ ይከተታል። የምትለው ማመን አልችልም። ሞገስ እንደዚህ አርጋለህ አንተ? እንግዲያውስ ምን አይነት ክፉ ሰው እንደሆንኩ ላሳያ። እስኪ ምን ልትሆን ሞገስ? ሞገስ! ሞገስ! ዝጋ! ሞገስ ተው! አሁን ጸጥ ሳደርግ ሞገስ በደንብ ክፋት ይገባል። ተው ሞገስ! ዝጋ! ደህና ነህ?
ገብተሽ ልትነግሪው ነው? አዎ። ቢያንስ ይቅርታ ጠይቄ እንኳን ልሙት። ጥሩ። በዛው ሜሪሳ ሳጥን ይዘሽ ልትገቢ ጥሩ ይመስለኛል። ምን? መልካም። ባለቀ ታሪክ ሌላ ጨዋታ ጀመራችሁ አይደለም? እሱን ከመገለው ነው እንግዲህ። ሁሉንም ምስጢር ስለምታውቁ የእናንተ ታሪክ እዚህ ጋር ማብቃት አለበት። ወንጎ ገዳለ። አረ በጭራሽ።